እንግሊዝ ፕሪሚየር ሊግ ሀም ትላንትና እንደዚህ ጨዋታዎችን ቀጥሎ አስተናግዷል። በርንሊና ሊቨርፑል ያደረጉት ጨዋታ ፋቢኒዮ 40ኛው ደቂቃ ላይ ባስቆጠራት ጎል ሊቨርፑል 1-0 አሸንፏል። በዚህ ጨዋታ ላይ ኒውካስል ዩናይትድ እና አስቶን ቪላ ያደረጉት ጨዋታ ኬራን ትሪፔ 35ኛው ደቂቃ ላይ ያስቆጠራት ቆንጆ የቅጣት ምት ጎል ኒውካስል ዩናይትድ የኤዲ ሆም ቡድን አሸናፊ አድርጋለች። ኒውካስልም ተከታታይ ድሎችን እያስመዘገበ ነው የሚገኘው። ቶተናም በሜዳው በወልቭስ 2-0 ተሸንፏል። ራውል ሂሜኔስ 6ኛው ደቂቃ እና ሊያንደር ደንዶንከር 18ኛ ደቂቃ ላይ ያስቆጠሯቸው ጎሎች የብሩኖ ላዥ ቡድን ወልቭስን አሸናፊ እንዲሆን አድርጓል። ሌስተር ሲቲ እና ዌስትሃም ዩናይትድ ጨዋታቸውን 2-2 ሲያጠናቅቁ ጃሩድ ቦወን ምናልባት ሊጉ ላይ አድማጮች በደንብ ቢመለከቷቸው ሊዝናኑባቸው ይችላሉ ብዬ ከማሰባቸው ተጫዋቾች መካከል አንዱ 10ኛው ደቂቃ ላይ ጎል አስቆጥሮ ዌስትሃምን መሪ አድርጎ ነበር። ግን ቅድም ስናነሳ የነበረው ውል ለመፈረም እምቢ ያለው ዩሪ ቴሌሞ 45ኛው ደቂቃ ላይ ከፍጹም ቅጣት ምት ጎል አስቆጥሮ ቡድናቸው ያደረገ። ሪካርዶ ፔሬራ ደግሞ 57ኛው ደቂቃ ላይ መልሶ ዌስትሃም በሌስተር ሲቲ መሪ ያደረገች ጎል አስቆጥሮ ነበር። ግን ክሬግ ዳውሰን የመደበኛው የጨዋታ ክፍለ ጊዜ ተጠናቆ በተጨመረ የባከነ ሰዓት ላይ እንደዚሁ ጎል አስቆጥሮ ዌስትሃምን ከሽንፈት ያዳነች ጎል አስቆጥሯል። አራተኛ ደረጃ ላይም እንደዚሁ እንዲቀመጥ አድርጓል። ሊቨርፑል ማሸነፉን ተከትሎ ከማንቸስተር ሲቲ ጋር ያለውን ልዩነት ወደ 9 ነጥቦች አጥብበዋል። ግን ጨዋታው ቀላል የሚባል አይነት አልነበረም። ከበርንሊ ጋር ብቻ አልነበረም ሊቨርፑል ሲጫወት የነበረው። ከባድ ንፋስና ዝናብ የቀላቀለበት የአየር ንብረት ነበረ። በእርግጥ ለሁለቱም ቡድኖች ነው እንደዚህ አይነት የአየር ንብረት የሚኖረው። ግን ይሄ ሊቨርፑል ተጭኖ ለመጫወት እንደፈለገ እንደ ልብ እንዳይጫወት የትላንትናው የአየር ሁኔታ ትንሽ ፈታኝ የሆነበት ይመስላል። ትላንትናም ደግሞ እንደዚሁ የሊቨርፑል ተጫዋቾች የጎል እድሎችን ፈጥረው ጎል እንዳያስቆጥሩ ከበርንሊ መከላከል ባሻገር አጠቃላይ ደግሞ ንፋሱና ዝናቡም ደግሞ በተወሰነ ደረጃ የረበሻቸውና ያስቸገራቸውም ጭምር ይመስል ነበር። ግን ሊቨርፑል በትላንትናው ጨዋታ ላይ 40ኛ ደቂቃ ላይ ፋቢኒዮ ጎል ከማስቆጠሩ በፊትም ሆነ ካስቆጠረ በኋላ በበርንሊዎች በኩል ጫና እድሎች ተፈጥረውበት ነበር እና እነዚህ እድሎች ደግሞ ወደ ጎልነት እንዳይቀየሩ የአሊሰን ቤከር የግብ ጠባቂው አስተዋጽኦ እጅግ በጣም ትልቅ ነበር ማለት ይቻላል። አንዳንድ ጊዜ በዚህ በተለይ በዘመናዊ እግር ኳስ የክለብ ውድድሮች ላይ ግብ ጠባቂዎች በአመት ከ15 እስከ 20 ነጥብ ድረስ ይዘው ይወጣሉ የሚባል ነገር አለ። ጎሎችን አስቆጥረው አይደለም፣ ግን በእንደዚህ አይነት ወሳኝ የሚባሉ ጨዋታዎች ላይ ተጋጣሚ ተጭኖ በሚያጠቃ ሰዓት ላይ ጥሩ የሚባሉ ግብ ጠባቂዎች ሲኖሩ ኳሶችን እያዳኑ ነጥቦችን ይዘው ይወጣሉ እና ትናንትናም አሊሰን ቤከር ያንን ነገር ነው ያደረገው። ምናልባት እነ ፔትር ቼክ እነ ዴቪድ ደህያ እነ ኤድዊን ቫንደርሳር ያንን ነገር ሲያደርጉት በተደጋጋሚ ተመልክተናል። በሊቨርፑል ቤት ደግሞ ያንን ነገር ማድረግ የሚችል ግብ ጠባቂ አሊሰን ቤከር ሆኖ ባለፉት ጥቂት ዓመታት እየተመለከት እንገኛለን። ትናንትናም የሾን ዳይች ቡድን በርንሊ ከዚህ ጨዋታ ነጥብ እንዳያገኝ የሆነበት ትልቁ ምክንያት አሊሰን ቤከር ብቃት ነው ማለት ይቻላል። የተጫዋች በአንድ ለአንድ ግንኙነቶቹ ላይ በጣም አስደናቂ የሚባል ብቃት ነው ያለው። እንደውም ከዚህኛው ጨዋታ አስቀድመው አንድ ቁጥር ስመለከት ባለፉት 7 የአንድ ለአንድ ግንኙነቶቹ ሙሉ በሙሉ አሸንፏል፣ ወይም ደግሞ ከአጥቂዎች ጋር አንድ ለአንድ የተገናኘባቸውን አጋጣሚዎች በሙሉ ጎል ሳይቆጠሩበት የቀሩበት አጋጣሚዎች ተፈጥሯል። እና ይሄ ቦታ የሚይዝበት መንገድ የተጋጣሚዎቹን ወይም ደግሞ የአጥቂዎችን የሚመጡበትን ደግሞ ኳስ ይዞ የሚመጡበትን መንገድ አጥንቶ ወደዛ በመሄድ ጎሉን የሚሸፍንበትን መንገድ እጅግ በጣም የሚደነቅ ነው እና አሊሰን ቤከር በትክክልም ወርልድ ክላስ ግብ ጠባቂ መሆኑን በትናንትናው ጨዋታ ላይም እንደዚሁ አስመስክሯል። አሰልጣኝ የርገን ክሎፕም ጨዋታው ከተጠናቀቀ በኋላ በአስፈላጊ ሰዓት የተገኘ 3 ነጥብ ሲሉ ገልጸውታል። የትላንትና ድላቸውን ፋቢኒዮ ጎል ያስቆጠረው ተጫዋች ምንም እንኳን የተከላካይ አማካይ ስፍራ ተጫዋች ቢሆንም አንዳንድ ጊዜ ደግሞ የርገን ክሎፕ ሲቸግራቸው የመሀል ተከላካይ አድርገው እንደዚሁ ነው የቀይ መስመር ተመላላሽ አድርገው ቢያጫውቱትም ከጎል የራቀ ተጫዋች ከመሆኑ አንጻር በአለፉት 7 ጨዋታዎች 5ኛ ጎል ሆኖ ተቆጥሯል። ትላንትና ያስቆጠረውና ለቡድኑ 3 ነጥብ አስገኝቷል። ምናልባት ሊቨርፑል በዘንድሮ የውድድር ዘመን በዋንጫ ፉክክር ውስጥ መቆየቱ ካልቀረ ምናልባትም ደግሞ ዋንጫ የሚያነሳ ከሆነ የትላንትናው ድል ወሳኝ ነውና የፋቢኒዮ ጎል ትልቅ አስተዋጽኦ አበርክታለች ማለት ይቻላል። ይህንንም ነገር አሰልጣኝ የርገን ክሎፕ አንስተዋል። አንድ ተስተካካይ ጨዋታ አለው ሊቨርፑል። ይህንን ተስተካካይ ጨዋታው ማሸነፍ የሚችል ከሆነ ደግሞ
ከማንቸስተር ሲቲ ጋር ያለው የነጥብ ልዩነት ወደ 6 ዝቅ ይላል። ለነዚህ ሁለት ቡድኖች ኤቲሃድ ላይ የሚጫወቱበት እድል አለ። ይህንን ደግሞ ሊቨርፑል ማሸነፍ የሚችል ከሆነ ይበልጥ ወደ 3 ነጥብ ያላቸው ልዩነት ዝቅ ይላል። ይህ ግን ሊቨርፑል የማይሸነፍ ከሆነ ወይም ደግሞ ሳይሸነፍ የሚጓዝ ከሆነ ማንቸስተር ሲቲም በነዚህ አጋጣሚዎች ላይ ነጥቦችን እንዲጥልለት የሚሆን ከሆነ ነው ሊቨርፑል በዚህ በዋንጫ ፉክክር ውስጥ አለሁበት ዋንጫውንም ደግሞ ላነሳ ይችላልው የሚል ሐሳብ ውስጥ ሊገባ የሚችልውና ትናንትና ግን በእንደዚህ አይነት መልኩ በርንሊን አሸንፎ ወጥቷል። በርንሊ ከዚህ ቀደም በዚሁ በተመሳሳይ ሜዳ ከማንቸስተር ዩናይትድ ጋር ያደረገውን ጨዋታ 1-1 እንዳጠናቀቀ እናስታውሳለን። ማንቸስተር ዩናይትድ አስቀድሞ ጎል አስቆጥሮ ነበር፣ ግን በርንሊ የዋላውላ ጎል አስቆጥሮ ነጥብ ይዞበት ወጥቷል። ትናንትና ግን ይህንን ሊቨርፑል ላይ ማድረግ አልቻለም። የዋንጫ ቡድኖች ወይም ደግሞ ጠንካራ የምትላቸው ቡድኖች ጥሩ በሚሆኑበት ጨዋታ ላይ ብቻ አይደለም ጥሩ በማይሆኑበት ጨዋታ ላይም ጭምር አሸንፈው ይወጣሉና ትናንትና ሊቨርፑል ይህንን ነገር ነው ያሳየን። ኒውካስል ዩናይትድ እና አስቶን ቪላ ያደረጉትን ጨዋታ ስንመለከት ኒውካስል ዩናይትድ ጨዋታው ማሸነፉን ተከትሎ ከወራጅ ቀጠናው በአራት ነጥቦች ርቋል። በአሁን አጠቃላይ ያለው የነጥቦችም ድምር 21 ነጥብ ላይ ደርሷል። የአሰልጣኝ ዲሆ ቡድን ሶስተኛ ተከታታይ የሊግ ድሉን ያስመዘገበው እና ምናልባት የኒውካስል ዩናይትድ ዘንድሮ ሊወርድ ይችላል የሚሉ ስጋቶች ነበሩ። በተለይ ከውድድር ዘመኑ አጋማሽ አስቀድሞ ኒውካስል ዩናይትድ በሊጉ ላይ ተርፍ ይችላል፣ ይህም ደግሞ በሳውዲ ባለቤቶች ወይም ደግሞ በሳውዲ ባለሀብቶች ባለቤትነት ስር ከዋለ በኋላ ወደ ሻምፒዮንሺፕ የሚወርድ ከሆነ ሌላ መጸት፣ ሌላ ስቂ ነገር ሊፈጠር የሚችለው ምክንያቱም እነዚህ የክለቡ አዳዲሶቹ ባለሀብቶች ኒውካስል ዩናይትድ በሊጉ ላይ ሀያል ቡድን እንዲሆንላቸው ልክ እንደ ማንቸስተር ሲቲ ደጋግሞ ዋንጫ የሚያነሳ ቡድን እንዲሆንላቸው ይፈልጋሉ። ለዚህም ደግሞ ማንኛውንም አይነት ዋጋ ለመክፈል ማንኛውንም አይነት ገንዘብ ለማውጣት ዝግጁ ስለመሆናቸው ነው ሲናገሩ የነበረው። ግን ቡድናቸው ለፕሪሚየር ሊግ አሸናፊነት በቀጣይ ዓመታት ሲታጭ ከፕሪሚየር ሊጉ ወርዶ ወደ ታችኛው ዲቪዚዮን ላይ መገኘቱ ሊያሳስባቸው ሊያበሳጫቸው ይችላል እና ምን አይነት ምላሽ ሲኖራቸዋል የሚለው ነገር ነበር ሲታሰብ የነበረው። ግን በጥር ዝውውር መስኮት በርከት ያለ ገንዘብ ነው የወጡት። እንደውም አውሮፓ ውስጥ በዚኛው የጥር ዝውውር መስኮት እንደ የኒውካስል ዩናይትድን ያክል ገንዘብ ያወጣ ቡድን እንደሌለ ነው የሚነገረው። ከ102.1 ሚሊዮን ዩሮ በላይ ያወጣ ቡድን እንደሆነ ኒውካስል ዩናይትድ እያሳየን ይገኛል። እና የገዛቸውም ደግሞ ተጫዋቾች ተጽዕኖ እየፈጠሩበት ነው የሚገኙት። እንደውም ትላንትና ጎል ያስቆጠረው ና ቡድን አሸናፊ ያደረገው ኬራን ትሪፔ በዚህ በጥር ዝውውር መስኮት ወደ ክለቡ የመጣ ተጫዋች ነው እና የኤዲሆ ና የኒውካስል ዩናይትድ ግዢዎች በተጽዕኖ መፍጠራቸውን በፍጥነት ተጽዕኖ መፍጠር መጀመራቸውን እየተመለከት እንገኛለን። ቶተናም ያለ ተከላካይ አማካይ እንደ ወልቭስ ያለ ቡድንን መቅጠሙ በትናንትናው ጨዋታ ላይ እንዲሸነፍ አድርጎታል። በእርግጥ ሃሪ ዊንክስ እዚህ ጨዋታ ላይ ነበር። ከዛ በተጨማሪ ሮድሪጎ ቤንታንኩርም በትናንትናው አሰላለፍ ውስጥ የነበሩ ተጫዋቾች ነበሩ። ግን ሃሪ ዊንክስ ያን ያክል የምታምንበት አይነት ተጫዋች አይደለም። ሮድሪጎ ቤንታንኩር ምንም እንኳን ብዙ ጊዜ ዩቬንቱስ ቤት ይሄ አንዳንድ ጨዋታዎች ላይ በስድስት ቁጥር ሚና ሲጫወት ብናውቀውም ትክክለኛ የተከላካይ አማካይ ስፍራ ተጫዋች እንዳልሆነ መናገር የምትችልለት አይነት ተጫዋች ነው። ሞር የስምንት ቁጥር የምትለው አይነት ተጫዋች ነው እና በትናንትናው ጨዋታ ላይ እንደ ወልብስ ያለ ፈጣን የመልሶ ማጥቃት እንቅስቃሴ ያለው ቡድንን ስትገጥም ደግሞ መሀል ሜዳህን በደንብ መቆጣጠር ይጠበቅብሃል። ያንን ነገር አይደለም የተመለከትነው በትናንትናው የቶተናም ስፐርስ ጨዋታ ላይ። ወልብስ በትናንትናው ጨዋታ ላይ የተሻሉ የሚባሉ እድሎችን በጨዋታው ጅምር ላይ ያገኘ እነዚያን እድሎች ወደ ጎልነት በመቀየር አሸንፎ የወጣበት ጨዋታ ሆኗል። አንቶኒዮ ኮንቴም ከ2009 በኋላ ለመጀመሪያ ጊዜ በሶስት ተከታታይ የሊግ ጨዋታዎች ሽንፈት ገጥሟቸዋል። ምናልባት አውሮፓ ውስጥ ትልልቅ ከምንላቸው ይሄ ኤሊት ከምንላቸው አሰልጣኞች መካከል አንዱ ናቸው አንቶኒዮ ኮንቴ። በተለያዩ ክለቦች ዋንጫዎችን ሲያነሱ ተመልክተናል። ወደ ቼልሲ መጥተው ዋንጫ አንስተዋል። ዘው ጣሊያን ውስጥ ደግሞ ከጣሊያን ብሔራዊ ቡድን አስቀድሞ በዩቬንቱስ ቤት እንደዚሁ በተከታታይ የሊግ ዋንጫዎችን አንስቷል። እንደውም ዩቬንቱስ ለ9 ተከታታይ ጊዜያት ያክል ዋንጫ ሲያነሳ እኛ አሰልጣኝ ነበሩ መሰረቱን ጥለውለት የነበረው ወይም ደግሞ የአሸናፊነት ጉዞውን ያስጀመሩለት አንቶኒዮ ኮንቴ እንደነበሩ ይታወቃል። ና ወደ ቶተናም ቤት ሲመጡ ይህ የዋንጫ ማንሳት ልምዳቸው ቶተናምን በስተመጨረሻ ከዋንጫ ረሃቡ እንዲታገስ ያደርጓል በሚል ነበር የመጡት። ግን ያን ነገር አይደለም እየተመለከትን የምንገኘው ወይም ደግሞ ያ ነገር አይደለም እየሆነ የሚገኘው በቶተናም ቤት ና ምናልባት
አንቶኒዮ ኮንቴም ከጨዋታው መጠናቀቅ በኋላ ያነሱት ነገር አለ። የዚህ በቀጣይ ውድድር ዘመን የአውሮፓ ቻምፒየንስ ሊግ የሚያሳትፈንን ደረጃ ይዘው ለማጠናቀቅ የሚያስችለንን የአራተኛ ደረጃ ለማግኘት ተደላችን በጣም የመነመነ ነው። አጠቃላይ ደግሞ ቡድኔ እኔ በገመገምኩ እንደገመገምኩት ወይ ደግሞ እኔ እንዳሰብኩት ትልቅ የሚባል ቡድን አይነት አይደለም። ተጫዋቾችም ደግሞ ጨዋታዎችን ለማሸነፍ ጨዋታዎችን በድል ለመወጣት ያላቸው ኮሚትመንት ያላቸው ቁርጠኝነት ጥያቄ ሊነሳበት የሚችል ነው የሚል አስተያየትን ሰጥተዋል። እና ይህም ደግሞ ከተጫዋቾቻቸው ጋር እንዳያጣላቸው እንዳያጋጫቸው እያሰጋ ነው የሚገኘው። ምክንያቱም እንደ ሃሪ ኬን ያለ በሱፐርስታርነት ደረጃ ላይ የሚገኝ ተጫዋች አለ። አሁን ላይ ያስፈረሟቸው ተጫዋቾች አሉ፣ ሌሎችም እንደ ሰኒ ሂንግሜን ያሉ፣ እንደ ሉካስ ሞራ ያሉ በሌሎች ክለቦች በትልቅ ክለቦች የሚፈለጉ ተጫዋቾች አሏቸው። እና እነዚህ ተጫዋቾች የማሸነፍ ሞራላችሁ ወይም ደግሞ የማሸነፍ ቁርጠኝነታችሁ ልክ አይደለም ብለህ ስትተቻቸው የሚሰማቸው ስሜት አለ። ያ ስሜት ጥሩ ማይባል አይነት ስሜት ነው የሚሆነው። እና ከአሰልጣኙ ጋር ሊጋጩ ለአሰልጣኙ ላይታዘዙ የሚችሉበት እድል አለ። ከዚህ ቀደም ሞሪሲዮ ፖቼቲኖ፣ ከዛ በተጨማሪም ደግሞ ዦዜ ሞሪኒዮ ከቶትናም ደግሞ ባሻገር ከሌሎች ክለቦች ሲሰናበቱ ከተጫዋቾቻቸው ጋር የገቡበት ግጭት ነው ሲያሰናብቷቸው የነበረው። ዳኒ ሌቪም ይህን ሁሉ ገንዘብ አውጥቼልህ እነዚህን ሁሉ ተጫዋቾች ገዝቼልህ ውጤት ለማጣት ተጫዋቾች ላይ ሰበብ የምታረግ ከሆነ ብለው ሊያሰናብቷቸው የሚችሉበት እድል እንዳለ መናገር ትችላለህ። እና ምናልባት አንቶኒዮ ኮንቴ ከተጫዋቾቻቸው ጋር ያላቸው ልዩነት ካላቸው ያላቸው ልዩነት ማጥበብ ከማጥበብ ደግሞ ባለፈ በቀጣይ ክለቡን ውጤታማ ሊያደርጉ የሚችሉበትን መንገድ መቀየስ ይጠበቅባቸዋል። አሁንም አረፈደም አሁንም እድሉ ያላቸው ግን አንቶኒዮ ኮንቴና ቶትናም በቀጣይ በአውሮፓ ቻምፒየንስ ሊግ የሚያሳትፋቸውን ደረጃ ይዞን ለማጠናቀቅ ግን ብዙ የቤት ስራ ይጠብቅባቸዋል። ከባድ ኃላፊነትም አለባቸው። የሌሎች ክለቦች ውጤትንም ጭምር መጠበቅ ይኖርባቸዋል እና ያንን ነገር ማስተካከል ይጠበቅባቸዋል። አሁን ቶተናም በ22 ጨዋታዎች 36 ነጥብና አንድ ግብ ዕዳ ይዟል። በዚህም ደግሞ አሰልጣኝ አንቶኒዮ ኮንቴ ያሉት ነገር ነው ሊሳካ የሚችል የሚመስለው። ይሄ በቀጣይ በአውሮፓ ቻምፒየንስ ሊግ የሚያሳትፈውን ደረጃ ይዞ ለማጠናቀቅ የሚቸገር አይነት ቡድን ይመስላል ቶተናም ሆትስፐርስ። ለማንኛውም ትላንትና ደግሞ ሌላኛው የተደረገው ጨዋታ ሌስተር ሲቲና ዌስትሃምን ያገናኘ ጨዋታ ነው። ብሬንዳን ሮጀርስና ሌስተር ሲቲ ከዚህ ቀደም በነበሩ አመታት ላይ በነበራቸው ሪሶርስ በነበራቸው ሀብት የተጫዋቾችም ሆነ የገንዘብ አቅም የተጫዋቾችን የማምጣት ሀብት አስደናቂ የሚባሉ ነገሮችን ነበር ሲሰሩ ስንመለከት የነበረው። ለአውሮፓ ቻምፒየንስ ሊግ ተሳታፊነት እስከ መጨረሻው ቀን ድረስ የሚተናነቅ ቡድን ነበር ሰርተው አሳይተው ነው የነበረው። ግን ዘንድሮ ያ ነገር አይደለም እየሆነላቸው የሚገኘው። ላይሳካላቸው ነው ወይ ዘንድሮ? ቢያንስ በአውሮፓ መድረክ እንኳን በዚህ በአውሮፓ ቻምፒየንስ ሊግ ተሳትፎ ይቀር በዩሮፓ ሊግና በዩሮፒያን ኮንፈረንስ ሊግ እንኳን የሚያሳትፋቸውን ደረጃ ይዞ ላያጠናቅቁ ነው ወይ በሚል ስጋት እየገባቸው የሚገኙ እግር ኳስ ቤተሰቦች ጥቂት የሚባሉ አይደሉም። ትላንትናም እንደዚሁ ጨዋታውን ባቻ ውጤት አጠናቋል ሌስተር ሲቲ። አራተኛ ተከታታይ ጨዋታውን ያለ ድል የተጓዘው በእነዚህ ደግሞ ጨዋታዎች ሁለት ጨዋታዎችን አቻ ሲያጠናቅቅ በሁለት ጨዋታዎች ደግሞ እንደዚሁ ድል አስመዝግቧል። እና የብሬንዳን ሮጀርስ ቡድን የውጤት ውጣ ውረድ አሁንም እንደቀጠለ ነው የሚገኘው። በትናንትና ጨዋታ ላይም በዌስትሃም የተሻለ ቡድን ይመስል ነበር። አጠቃላይ በጨዋታ እንቅስቃሴ ምናልባት የሌስተር ሲቲ ተጫዋቾች ልዩነት ፈጣሪነት ካልሆነ በስተቀር ና የፈጠሯቸውን ደግሞ አጋጣሚዎች ወደ ጎልነት መቀየራቸው ካልሆነ በስተቀር ያን ያክል የብሬንዳን ሮጀርስ ቡድን ስኬታማ የምትለው አይነት እንቅስቃሴም አልነበረውም። በትናንትናው ጨዋታ ላይ ኮከብ የነበረው የዌስትሃሙ ጃሩድ ቦወን እና ዌስትሃም ደግሞ ቢያንስ በቀጣይ ዓመት በአውሮፓ ቻምፒየንስ ሊግ የሚያሳትፋቸውን ደረጃ ይዞ ለማጠናቀቅ እየሄዱ ያሉበት መንገድ እጅግ በጣም ያስገርማል። ዘንድሮ አጠቃላይ 18 የሊግ ጎሎች ላይ ቀጥታ ተሳትፎ አድርጓል። በሊጉ 8 ጎሎችን ሲያስቆጥር 10 ጎል የሆኑ ኳሶች እንደዚሁ አመቻችቶ ማቀበል ችሏል። ና አጠቃላይ ለጎል ባለው አስተዋጽኦ በመሐመድ ሳላህ ብቻ ነው የሚበለጠው። ና ጃሩድ ቦወን ዘንድሮ በጣም አስገራሚ የሚባል ጊዜ ነው ከዌስትሃም ጋር እያሳለፈ የሚገኘው። የእንግሊዝ ፕሪሚየር ሊግ የቅዳሜ ውጤቶችን ጥቂት ለማስታወስ ያክል ማንቸስተር ዩናይትድ ና ሳውዝሃምፕተን ያደረጉት ጨዋታ 1-1 ተጠናቋል። ብሬንፈርድ ና ክሪስታል ፓላስ ጨዋታቸውን 0-0 ሲያጠናቅቁ፣ ኤቨርተን የፍራንክ ላምፓርድ ቡድን ሊድስ ዩናይትድን 3-0 አሸንፏል። ብራይተን ና ዋትፎርድ በዋትፎርድ ሜዳ ያደረጉት ጨዋታ በብራይተን 2-0 አሸናፊነት ሲጠናቀቅ፣ የሊጉ መሪ ማንቸስተር ሲቲ ከሜዳ ውጭ ኖርዊች ሲቲን 4-0 አሸንፏል። በዚህ ጨዋታ ላይ ራሂም ስተርሊንግ ሀትሪክ ሰርቷል ና
perfect hat-trick የሚሉት በግንባሩ በግራና በቀኝ እግሮቹ ነው ሶስቱንም ጎሎች ያስቆጠረውና በማንቸስተር ሲቲ መለያ ብዙ ሃትሪኮችን በመስራት ከሰርጆ አጉዌሮ ቀጥሎ ሁለተኛው ተጫዋች የሆነበት ውጤት ተመዝግቧል። በጣም አስደናቂ ፐርፎርም ላይ ነው የሚገኘው ራሂም ስተርሊንግ እና በቀደም ዕለት ማንቸስተር ሲቲ በአሸናፊነት ጉዞ ቀጥሏል። በስፔን ላሊጋ እንደዚሁ ትላንትና ጨዋታዎች ተደርገው ነበር። ዲፖርቲቮ አላቬዝ እና ቫሌንሲያ ያደረጉት ጨዋታ በዲፖርቲቮ አላቬዝ 2-1 አሸናፊነት ሲጠናቀቅ ሪያል ቤቲስ ከሜዳው ውጪ ሌቫንቴን 4-2 አሸንፏል። ሪያል ሶሲዳድ በሜዳው ግራናዳን 2-0 በማሸነፍ ወደ አሸናፊነት መንገዱ የተመለሰበት ውጤት ተመዝግቧል። ኤስፓኞል እና ባርሴሎና ደግሞ ያደረጉት የትላንትናው ተጠባቂ ጨዋታ 2-2 ተጠናቋል። ለባርሴሎና ፔድሪ እና ሉክ ዴዮንግ ናቸው በጨዋታው ጅምር ሁለተኛ ደቂቃ ላይ ፔድሪ ጎል አስቆጠረ። እንደዚሁም ደግሞ ጨዋታው ሊጠናቀቅ መደበኛው የጨዋታ ክፍለ ጊዜ ተጠናቆ ጨመረው ሚባከነ ጊዜ ሊጠናቀቅ ሽርፍራፊ ሰከንዶች ሲቀሩት ሉክ ዴዮንግ ጎል ያስቆጠረው። ለስፓኞል ደግሞ ሰርጂ ዳርደርና ራውል ደ ቶማስ ናቸው 40ኛውና 64ኛ ደቂቃ ላይ ጎሎችን ያስቆጠሩት። ባርሴሎና 39 ነጥብ እና 11 የጎል ክፍያ ይዞ አራተኛ ደረጃ ላይ ነው የሚገኘው። አምስተኛ ተከታታይ ጨዋታው ነው ሳይሸነፍ የተጓዘው። እናልባት በሮናልድ ኮመን ስር ይህ ቡድን ብዙ ቀልዶች ሁሉ ቢቀልዱበት አይነት ቡድን ሆኖ ነበር አይደል? ባርሴሎና ዘንድሮ እንኳን በአውሮፓ ቻምፒየንስ ሊግ ሊሳተፍ ቀርቶ በላሊጋው መሰንበቱንም እርግጠኛ መሆን አይቻልም በሚል ብዙዎች ይሳለቁበት የነበረውን ቡድን ነው ዣቪ ተረክበው ቢያንስ እሱ መጫወት የሚፈልገውን ቡድን የሚመስል ጥቂት ፍንጮች የሚያሳይ አይነት እንቅስቃሴ ያለው ቡድን የተመለከትንበት ባሳለፍነው ሳምንት እንደዚሁ ከአትሌቲኮ ማድሪድ ጋር ጨዋታ እንደነበረውን አስታውሳለን። ያንን ጨዋታ 4-2 ነበር ያሸነፈው። ትናንትና የሪያልሱ የኤስፓኞል ተጫዋቾች ጥንካሬ ሆኖ ከ2008-09 በኋላ ባርሴሎናን የማሸነፍ ባርሴሎና ላይ ድል የመቀዳጀት ህልምን አቅደው ወደ ሜዳ ገብተው የነበሩ የኤስፓኞል ተጫዋቾች ጥንካሬ ሆኖ እና የካታሎኒያ ደርቢ ጨዋታ ሆኖ ነው እንጂ በትናንትናው ጨዋታ ላይም እንደዚሁ ሊያሸንፍ የሚችልበት እድል እንደነበር መናገር ትችላለህ። ግን ያ ሳይሆን ነው የቀረው። ሪያል ሶሲዳድ እና ግራናዳ ባደረጉት ደግሞ ጨዋታ ላይ ሚኬል ኦያርዛባል እና ራፊኒያ ናቸው የኢማኑኤል አልጓችል ቡድን ሪያል ሶሲዳድን የማሸነፊያ ጎሎች ያስቆጠሩት። የላሊጋን ውጤቶች ለማስታወስ ያክል አርብ ዕለት ሴቪያ እና ኤልቺ ያደረጉት ጨዋታ በሴቪያ 2-0 አሸናፊነት ተጠናቋል። ትናንትና ካዲዝ እና ሴልታ ቪጎ እንደዚሁም ደግሞ ቪያሪያል ከትናንት በስቲያ ቅዳሜ ካዲዝ እና ሴልታ ቪጎ እንደዚሁም ደግሞ ቪያሪያል እና ሪያል ማድሪድ ያደረጉት ጨዋታ በተመሳሳይ 0-0 ተጠናቋል። ራዮ ቫይካኖ በሜዳው በኦሳሱና 3-0 ሲሸነፍ አትሌቲኮ ማድሪድ በብዙ በተቸገረበት ጨዋታ ሄታፌን 4-3 አሸንፏል። ይህንን ጨዋታ የሚገርምህ አትሌቲኮ ማድሪድ 2-0 ይመራው ነበር፣ ግን የመጀመሪያው አጋማሽ ሲጠናቀቅ 3-3 በሆነ ውጤት ነበር የተጠናቀቁ። ማርኮስ ኩና ነው መጨረሻ ላይ ጎል አስቆጥሮ በአትሌቲኮ ማድሪድ አሸናፊ የሆነበት ውጤት የተመዘገበው። ምናልባት የዲጎ ሲሞኔ ቡድን በመከላከሉ በኩል በብዙ የምናመሰግነው ቡድን እንደነበር ይታወሳል። ግን ከአመታት ወዲህ በተለይ ደግሞ ያለፈውን የውድድር ዘመንና ይህኛውን ግን ስትመለከት በርከት ያሉ ጎሎች የሚቆጠሩበት ከዛ በተጨማሪም ደግሞ የመከላከል ቅርጹ በቀላሉ የሚፈርስበትና ቡድኖች አትሌቲኮ ማድሪድ ላይ ጎል ለማስቆጠር የማይቸገሩበት አይነት ቡድን ሆኖ ነበር። በእርግጥ በተጠናቀቀ የውድድር ዘመን የላሊጋው ሻምፒዮን ነበር። ግን አትሌቲኮ ማድሪድ የላሊጋው ሻምፒዮን ሲሆን በምን አይነት ቁመና ላይ ሆኖ ነው የላሊጋው ሻምፒዮን ሆኖ? በእርግጥ በራሱ ጥንካሬ ብቻ ነው የላሊጋው ሻምፒዮን ሆኖ። የነ ሪያል ማድሪድና የነ ባርሴሎና ድክመት አላገዘውም? የነ ሪያል ሶሲዳድ ኋላ ላይ እየተንሸራተቱ መምጣት አላገዘውም የሚል ጥያቄ እንድታነሳበት ያደርግሃል። ያንን ነገር ዘንድሮ ይደግመዋል ተብሎ ነው ሲጠበቅ የነበረው፣ ግን መድገም አልቻለም። ዲጎ ሲሞኔ ምናልባት ከአትሌቲኮ ማድሪድ ጋር ያለው ውል ወይም ደግሞ በአትሌቲኮ ማድሪድ ቤት ያለው ቆይታ እዚሁ ላይ ማብቃት አለበት ወይ የሚል ጥያቄ እየተነሳ ነው የሚገኝ። ምክንያቱም ቡድኑ ማጥቃት የሚችሉ በጣም አስደናቂ የሚባሉ ተጫዋቾች አሉት። በመከላከሉም በኩል ያን ያክል የማይታመኑ መከላከሉን በደንብ ሊያደራጁለት የሚችሉ ተጫዋቾች አሉት። በእርግጥ እንደነ ጋቢ፣ እንደነ ጎዲን፣ እንደነ ሚራንዳ ያሉ ተጫዋቾች ከዚህ በኋላ አትሌቲኮ ማድሪድ ቤት አይኖሩም የሉምም ደግሞ እና ያሉትን ደግሞ ተጫዋቾች አዳፕት አድርጎ ወይም ደግሞ ካሉት ተጫዋቾች ጋር ተላምዶ ለእነሱ የሚሆን የማሸነፊያ ቀመር ማዘጋጀት ይችላሉ የሚሉ ጥያቄዎች ዲዮጎ ሲሞኔ ላይ እየተነሱበት ነው የሚገኙት። እሱስ ምን አይነት ምላሽ በቀጣይ ጨዋታዎች ላይ ይሰጣል የሚለው ነገር የሚታይ ነው የሚሆነው። ከተጫዋቾቹም ጋር ደግሞ ግልጽ ጸብ ውስጥ ገብቷል። ለዚህም ደግሞ ትልቅ ማሳያ ዦ ፌሌሽ ከባለፈው ያው ከትናንትናው ጨዋታ አስቀድሞ
እንደዚሁም ደግሞ ከባርሴሎና ጋር በባርሴሎና ከተሸነፉበት ጨዋታ በኋላ የሰጠው አስተያየት ብዙዎችን እያነጋገረ ነው የሚገኘው። ቡድናችን ውስጥ ችግር አለ፣ ያ የቡድናችን ችግር ደግሞ መፈታት የሚችል አይነት ነው፣ ግን ከዚህ በላይ መናገር አልፈልግም የሚል አስተያየት መስጠቱን ተከትሎ ዲጎ ሲሞኔ ችግር ካለ ወጥቶ ይንገረን በሚል ምላሽ ሰጥቶት እንደነበር ይታወሳል። ያም ደግሞ ቡድኑ ላይ በደንብ እየተንጸባረቀ ነው የሚገኘው በውጤት ረገድ እና በቀዳሚ ለት አትሌቲኮ ማድሪድ ተቸግሮም ቢሆን ያሸነፈበት ውጤት ተመዝግቧል። በጣሊያን ሴራ ትላንትና ኤሲ ሚላን ሳምፕዶሪያን 1-0 አሸንፎ የሊጉ መሪ የሆነበት ውጤት ወይም ደግሞ የሊጉ መሪነት መልሶ ጨብጧል። ራፋኤል ሊያዮ ነው 8ኛው ደቂቃ ላይ ጎል አስቆጥሮ የስቴፋኖ ፒዮሊ ቡድን የላሊጋው መሪ እንዲሆን አደረገው። ኢምፖሊ እና ካግሊያሪ ያደረጉት ጨዋታ በአንድላንድ ሲጠናቀቅ ጄኖዋ እና ሳለርኒታና በተመሳሳይ ጨዋታቸውን አንድላንድ አጠናቋል። ሄላስ ቬሮና ኡዲኔዜን 4-0 ሲረታ፣ ሳሱኦሎ እና ሮማ ደግሞ ጨዋታቸውን 2-2 አጠናቋል። ተጠባቂ የነበረው የዩቬንቱስ እና የአታላንታ ጨዋታ ቤርጋሞ ላይ የተደረገው ጨዋታ 1-1 ተጠናቋል። ሩስለን ማሊኖቭስኪ 76ኛው ደቂቃ ላይ የአታላንታን ጎል ሲያስቆጥር ዳኒሎ ደግሞ በመደበኛው ጨዋታ ክፍል ጊዜ ተጠናቆ በተጨመረ የባከነ ሰዓት ላይ ወይም ደግሞ በተጨመረ የጭማሪ ሰዓት ላይ ፓውሎ ዲባላ ከማዕዘን ያሻገረውን ኳስ በግንባሩ ገጭቶ ነው ጎል ያስቆጠረው። ሩስለን ማሊኖቭስኪ ያስቆጠራት የቅጣት ምት ጎል ግን ምናልባት አድማጮቻችን መልሰው ቢመለከቱት ሮቤርቶ ካርሎስ በተጫዋችነት ዘመኑ ያስቆጠራቸው የነበሩ የቅጣት ምት ጎሎችን ታስታውሳቸዋል። አንድ ተጫዋች ኳሱን ጠጋ ያደርግለታል፣ ወይ በተረከዙ ወይ በፊት እግሩ ጠጋ ያደርግለታል። በዛ ግራግሩ አስደናቂ የሚባሉ ጎሎችን ሲያስቆጥር የተመለከትንባቸው አጋጣሚዎች ጥቂት አይደሉም እና ማሊኖቭስኪም በጣም አስደናቂ የሚባል ግራግር ያለው ተጫዋች እንደሆነ ይታወቃል። ትናንትናም ከርቀት ያስቆጠረት የቅጣት ምት ጎል ካርሎስ የምታስታውስ አይነት ነች እና አታላንታ ሊያሸንፍ የሚችለውን ጨዋታ በስተመጨረሻ ዳኒሎ ባስቆጠራት ጎል ነጥብ ተጋርቶበት ወጥቷል። እነዚህ ሁለት ቡድኖች አራተኛ ደረጃና አምስተኛ ደረጃ ላይ ሆነው በሁለት ነጥቦች ልዩነት ተራርቀው እንደመገናኘታቸው መጠን ይሸናነፋሉ ተብሎ ወይም ደግሞ ከፍተኛ የመሸናነፉ ክርክር ይታይበታል ተብሎ ነበር ሲጠበቅ የነበረው። ግን የትናንትናው ጨዋታ መጥፎ ጨዋታ ባይሆንም አታላንታና ዩቬንቱስ የሚያደርጉት አይነት ጨዋታ ግን አይመስልም ነበር። በእርግጥ አታላንታ ዘንድሮ ቀዝቅዟል በብዙ ረገድ። ዱቫን ዛፓታ በጉዳት ምክንያት በርካታ ጨዋታዎች ላይ እየተሰለፈ አይደለም የሚገኘው። ሮቢን ጎሰንስን በጥር የዝውውር መስኮት ወደ ኢንተር ሚላን ሸኝቶታል። ከዛ ባሻገር ደግሞ ሌሎች ተጫዋቾቹም በጉዳትና በአቋም መውረድ ምክንያት እየተቸገሩ ነው የሚገኙት እና አሰልጣኝ ጃምፔሮ ጋስፔሪኒ የተሟላ ቡድናቸውን እስካሁን ድረስ ለማግኘት እየተቸገሩ ከመሆናቸው አንጻር ያ ከዚህ ቀደም የምናውቀውም በጣም አዝናኝ እግር ኳስ የሚጫወተውን በርካታ ጎሎች የሚያስቆጥረው አታላንታን ባንመ መለከት የሚገርም አይደለም የሚሆነው። ግን በትናንትናው ጨዋታ ላይ አታላንታ ቢያንስ ማሸነፍ ይገባው ነበር የሚያስብል እንቅስቃሴ አሳይቷል። ዩቬንቱስ ግን በስተመጨረሻ ያለውን ልምድ ተጠቅሞ ከቤርጋሞ ነጥብ ይዞ የወጣበት ውጤት ነው የተመዘገበው። በስተመጨረሻ ዩሪ ቴሌሞ በሌስተር ሲቲ ቤት ውል አላራዝም ማለቱ ነው የተሰማው። የተጫዋች ያለው ውል 2023 ላይ ይጠናቀቃል፣ ግን በዛ ቤት መቆየት አይፈልግም። ካሪም ቤንዜማ እና ኔይማር ጁኒየር ደግሞ ነገ በሚደረገው የፓሪስ ሳን ዠርመን እና የሪያል ማድሪድ የቻምፒየንስ ሊግ የጥሎ ማለፍ ጨዋታ ላይ ከጉዳታቸው አገግመው እንደሚሰለፉ ክለቦቻቸው አረጋግጧል። አደን